شكا عالج قبل بعيني تمل على ثو هره قلت يزاري سي ليا ان كون تنسى بسطو الشر عندي ارتو تنش انكم موكر اره بقيت مو بيكر باي زي كذا بالي لو مالت لا كان يتكبل من زي قلال مسوي نبر اي تسفي لما انت تزي تكبل እሺ እንዴት ናችሁልኝ የረፍት ቀናችሁ እንዴት ያለፈ ነው አለውላችሁ አመቱ ጀምሯል መስከረም አልፎ አሁን ጥቅምት እየገባ ነው ጥቅምት ላይም ትንሽ ብርድ አለ ቅዝቃዜ አለ ግን በስራ ራሳችንን ሞቅ ሞቅ ያደረገን ይሄ ተቀበል ፕሮግራማችን ነው ዞር ዞር ያለን የተለያየ የሙዚቃ ግጥም ስንኝ እንጠያየቃለን አብራችሁን ቆይታ አድርጉ ወዳችኋለሁ አከብራችኋለሁ መልካም የረፍት ቀን ሰላም እንዴት ነሽ ማደበል ስለሽ እግዚአብሔር ይመስገን ህይወት ምን ይለት ባላለ ቴዲ ከመገናኛ ማደር ትግስት ባላለሁ ትግስት እንዴት ነሽልኝ ሰላም ነው ባ አለሁልሽ ማደባል ስለሽ አልቲዳ አልቲዳ ቃል አባላል የሙዚቃ ግጥም ስለኝ ጠይቃለሁ ከመለስክ ትሸለማለሽ የጥቅምታ አበባ የጥቅምታ አበባ የጥቅምታ አበባ ነሻሉ አወዳ ካልሽ በሙሉ ሆይ ሆይ የቱ ተወዶ ሆይ ሆይ የቱ ሊበላ ሆይ ሆይ መላ ከላቷ ሆይ ሆይ ተውበት ሞላ ለቀጥ ተመልሳል እጥቅምት አበባ ነው ሻሉ አወቅሽው አካሌን በሙሉ በትክክል ተመልሳል የጥቅምት አበባ ነው ሻሉ አወቅሽው አካሌን በሙሉ ናይስ ተመልሳል የጥቅምት አበባ ነው ሻሉ አወቅሽው አካሌን በሙሉ ዋው ተመልሳል የስ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ ሆይ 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 የቱ ተወዶ ሆይ ሆይ የቱ ሊጠላ ሆይ ሆይ መላ አካላት የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ ሆይ ሆይ የቱ ተወዶ ሆይ ሆይ የቱ ሊጠላ ሆይ ሆይ መላ አካላቷ ሆይ ሆይ በውበት ሞላ ሆይ ሆይ የንጋት ኮከብ ሆይ ሆይ የንጋት ልጅ ሆይ ሆይ አንቺን እያሰብኩ ሆይ ሆይ ልክረመው እንጂ ሆይ ሆይ ምነው በሩቁ ሆይ ሆይ እየናፈቁ ሆይ ሆይ ምነው በበሩ ሆይ ሆይ እያለ ይከተለ በጣም አሪፍ ነው እንዴት ብዬ እንዴት ለተዋት እንደ ራሴ ነው የምወዳት እንዴት እንዴት ብዬ እንዴት ለተዋት ናይስ እንዴት ልርሳህ እንደ ራሴ ነው የምወድህ እንዴት እንዴት ብዬ እንዴት ልርሳህ እንደ ራሴ ነው የምወዳት እንዴት እንዴት ብዬ እንዴት ልተዋት እንደ ራሴ ነው የምወዳት እንዴት እንዴት ብዬ እንዴት ልተዋት እንደ ራሴ ነው የምወዳት እንዴት ብዬ ልተዋት እንዴት ልተዋት እንደ ራሴ ነው የምወዳት እንዴት እንዴት ብዬ እንዴት ልተዋት ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ከሚሄደው ሁሉ ከሚመላለሰው ሰው ጥሩ አንድ ሰው ከሚመጣ ሁሉ ከሚመላለሰው ያው ሰው ጥሩ አንድ ሰው ተመልሷል በጣም አሪፍ ከሚመጣ ሁሉ ከሚመላለሰው ሰው ጥሩ አንድ ሰው በጣም አሪፍሽ ከሚመጣ ሁሉ ከሚመላለሰው ሰው ጥሩ አንድ ሰው ወይ ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ከሚመጣ ሁሉ ከሚመላለሰው ሰው ጥሩ አንድ ሰው እንዳንቻ ላየሁ ዳራም ዳራ በዝች ምድር ላይ ፓራም ፓራራም ከዛም እናፍቅሻለሁ ነይ ንበያየ መስረኝ በጣም ጥሩ እናመሰግናለን ሰው ጥሩ አንድ ሰው ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ከሚመጣ ሁሉ ከሚመላለሰው ሰው ጥሩ አንድ ሰው ዋው ከዛ መላጣው ጨነቀኝ ደረም ደረረም ባስበው ባልመው ደረም ደረረም መላጣው ጨነቀኝ ደረም ደረረም ባስበው ባልመው ደረም ደረረም አረ መቼ ቀን ነው የምንገናኘው
መቼለት ነው አብረን የምናትረው ፍቅሬ ያለሽበት ሀገር አማን ነው ወይ ሀገሯ አማን ነው ወይ አንቺ ሰላም ነሽ ወይ ሰላም ናይስ አማን ነው ወይ ያገሯ አማን ነው ወይ ይጨቀያል ብሎ ይጨቀያል አልቻልኩም እኔ አማን ወይ ፍቅሬ አማን ወይ ያለሽበት መንደሩ አማን ወይ አገሬ አማን ወይ ናይስ ተመልሷል አማን ወይ አገሬ አማን ወይ ፍቅሬ ያለሽበት ሰሞኑ አማን ወይ አገራ ማን ወይ ይጨንቀኛል ዝም ብሎ ይጨንቀኛል አልቻልኩም እኔ እስካይንሽ ባይኔ በጣም አሪፍ ነው አማን ወይ አገራ ማን ወይ አንቺ ሰላም ነሽ ወይ ሰሞኑን አማን ነሽ ወይ አገራ ማን ወይ ይጨንቀኛል ዝም ብሎ ይጨንቀኛል አልቻልኩም እኔ አማን ነው ወይ ሀገር አማን ነው ወይ ይጨንቀኛል ዝም ብሎ ይጨንቀኛል አልቻልኩም እኔ እስካይሽ ባይኔ ናይስ ተመልሷል ብዙ ጊዜ ማን ሙዚቃ ታዳምጣለህ ያው እኔ የአጋጣሚ ያገኙት ነው እንጂ ምሰማው ያው ከሁሉም ወላ አንድ ሰው ትባላለህ አብዱኪያር አብዱኪያር ናይስ ስለዚህ አብዱኪያር ሙዚቃ በኢርፎን ከፍትላለህ አብረ ግጥሙን ማለት ነው አንቺ አዲስ አበባ ማየቱን ቶሾይ አሳድገው ሲጠፉ የቷላት ሞይ ጨዋደግ ልጆችሽ ውበትሽ ናፍቋቸው የተቃዩ ብዙ እባክሽ ጥሪያቸው እንኳን ላሳደገሽ ጥርሽ ለበዳ ለብዙ ትሆነሻል ከለያ እናታችን አገር ፍቅርሽ ለብቻው ነው ናይስ አሪፍ አሪፍ ነው በጣም አሪፍ ነው እባርቃለሁ ሳይገባቸው ነገር ሁሉ ናይስ ትንሽ ከፍ ከምፈራሽ ማንነቴን በደንብ እያወቅሽ ናይስ ፍቅርሽ ላይ ያንቺን ጉዳይ ማናው ቃል ከአንቺ በላይ ያው የነርዱ ለማያውቁ ለማንኛውም ችግር የለው ችግር የለው እስኪ ከፍ ትንሽ ትንሽ ጉባይናማ ሌላ ቢሆን ነበር የምወደው ወይ ግድ የለም እኛ ይመረጥ ነው ናይስ ትንሽ ከፍ ድምፅ ትንሽ ድምፅ ውባይናማ ናይስ እኮ ትንሽ እሺ ትንሽ እያየኋት በፈገግ ናይስ ናይስ ውባይናማ ናይስ ትንሽ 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 የኋት በፈገግታ ጉድ ሰራች ናይስ እኔም ሳያት እሷም ማይታይ ናይስ አወይ ጥርሷ አወይ ጥርሷ ልቤ ነሳይ አወይ ጥርሷ ልቤ ነሳይ ዋው ልቤ ነሳይ ትዝም ነበረ ተነስቼ ናይስ ትንሽ አላደርኩም ግመልም በርቼ አይሰማም ተሳሎ ቶሎ ስነጣ ነበረ ናይስ ዛሬ ግን ቀርተሃል ብቻዬን ሳደረ የህልሜ ጓደኛ ትመጣለህ ዛሬ ደግሜ ልተኛ የህልሜ ጓደኛ በልኩት መምጣቴ ደክማለሁ ህልሜ ጓደኛ በልቁጡ ንገረኛ ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለሕይወቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺን ሳልቀዳም ሐኪሜ ነሽ
መዳኒቴ ፈዋሽ ነሽ ለህይወቴ ሐኪሜ ነሽ መዳኒቴ ናዳም በሞት አንቺን ሳልከዳም ሐኪሜ ነሽ መዳኒቴ ፈዋሽ ነሽ ለእምነቴ ሐኪሜ ነሽ መዳኒቴ ናዳም በሞት አንቺን ሳልከዳም ናይስ እስከዛ ነው ረጋጋሽ ሄ አርመጣም ቀረሁሽ አልመጣም ቀረሁሽ ሸቄ አልመጣም ቀረሁሽ ካንቺ የተሻለ ሸቄ ፍቅር አገኘ አልመጣም ቀረሁሽ ሸቄ አልመጣም ቀረሁሽ አልመጣም ቀረሁሽ ሸቄ አልመጣም ቀረሁሽ ካንቺ የበለጠ ሸቄ ፍቅር አገኘ ናይስ አሪፍ ነው በጣም አሪፍ ነው በጣም በጣም ለማንኛውም ከአምስት ሙዚቃ አራት መልሰሻል ስለዚህ የአራት ከአምስት ሙዚቃ አምስት መልሰሻል ስለዚህ የአምስት መቶብር ተሸላሚ ነሽ ማለት ነው አመሰግናለሁ እኛም በጣም ነው መልካም ቀን ይሁንላችሁ ለማንኛውም ከአምስት ሙዚቃ አምስት መልሰሻል ስለዚህ የአምስት መቶብር ተሸላሚ ነሽ ኦኬ እኛም እናመሰግናለን መልካም ቀን ቃል ኪዳን በስራ ላይ ስላገኘሁሽ በጣም ደስ ብሎኛል። ትምህርት ማሪያለሽ? ትምህርት አቆሚያለሁ። ምን ቤተሰብ ታግዣለሽ? ቤተሰብ አይስተዋልኩ። ይሄን ትልቅ ነገር ነው። ለማንኛውም የ500 ብር ተሸልማለሁ። በጣም ነው የምናመሰግነው። እሺ ቴንኪው። እሺ። ለማንኛውም ከአምስት ሙዚቃ አራት መልሰሻል። የ400 ብር ተሸልማለሽ። ማሂ በጣም እናመሰግናለን። እሺ ማመሰግናለሁ። ለማንኛውም ከአምስት ሙዚቃ አምስት መልሰሻል። ለሽግግይን በሽግግይ ብጨርሰው ግጥሙን አይ ምገርም ነው እኮ ነበር አሁን ግጥሙ ቤት ስለሆነ ነው እንጂ ቤት አለ ግጥሙ እሺ ለማን ቀሪውን በቀጣይ ደሙ እንገናኛለን በጣም ከአምስት አምስት መልሳል ስለዚህ 500 ቴንክ ዩ ለማመሰግናለሁ እሺ እኛም በጣም በሉ እሺ መልካም ጊዜ ቻው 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 በሉ ቻው እዬ እዬ